አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን ሰነበታችሁ? ሳምንት እንዴት አለፈ? እኔ ጋር አልሐምዱሊላህ በጣም ጥሩ ሳምንት ነበር። ከእናንተስ እንዴት ነው? አላህ ይጠብቃችሁ በያላችሁበት። ሁላችሁንም ውድ የሀገሬ ልጆች ሰላም አላህ ያደርግልን ሀገራችን ኢትዮጵያን። ባለፈው ሳምንት የሆነ ፕሮግራም አቅርቤላችሁ ነበር። በዛም በውስጥም በኮሜንትም ለሰጣችሁኝ አስተያየት ላይ ሁላችሁም በጣም ከልብ አመሰግናለሁ፣ ከልብ አመሰግናለሁ። ሌላው ነገር ዛሬም ሌላ አንድ እህታችን የትዳር ችግር ምክንያቶች እየቀርብ ያለው ግን ከዛ በፊት ስለ ባለፈው ሳምንት አንዳንድ ነገሮች ማለት ፈልጌ ነው፣ ከእናንተም ከእኔም ማለት ነው። እና በኮሜንትም እንዳያችሁት አንዳንድ ሰው ይሄ ሰው ብሯን እንጂ እሷን አልፈለገም የሚል። በነገራችን ላይ አዲስ ገቢዎች ካላችሁ ሳብስክራይብ አድርጉ። ሳብስክራይብ ላደረጋችሁት በጣም አመሰግናለሁ። አዲስ ገቢዎች ካላችሁ ፕሮግራሙን ትንሽ ቀኝት አድርጌ አሰማችኋለሁ። እህታችን በቅድሚያ በቤተሰብ ነው ያገባችሁ። በመጀመሪያ ይዋደዳሉ፣ በጣም ይፋቀራሉ። ኑሮን ለማሸነፍ ወደ ስደት ከተሰደደች በኋላ ብር ስትልክለት ቆየች። ስትመለስ ግን ብሩን አላገኘችም። አንድ ልጅ ወልዳ እንደገና ድጋሚ ወደ ስደት ተመለሰች። ይሄ ሁሉ ሲሆን ግን በራሷ ፍላጎት ነው ስደትን እየመጣችሁ ወይም ስደትን የመረጣችሁ እና አሁንም ያን ጥፋት እንዳይደገም ብር በአካውንቷ ለማስቀመጥ አስባ አካውንት ከፍታ ወደ ስደት ከመጣች በኋላ ልክ እሱ ወሩን ጠብቆ ብር ይፈልጋል። ከዛ እሷ ደግሞ የባለፈው ጥፋት እንዳይደገም አሁን ከዚህ በኋላ እንኳን ብሩን አልሰጥም ብላ ትይዝበታለች። እሱም በዛ ተበሳጭቶ ትንሽ ፍቺ እንደጠየቀ ነበር እና እሷ እንዴት ትዳር ማስተካከል አለብኝ፣ ብሩን ብልክለት አሁን ብሩ ይጠፋል፣ ልክ እንደባለፈው የኔ ስደት የኔ ልፋት ምንም ትርጉም የለው ሊሆን ነው፣ ሳልክለት ሲቀር ደግሞ እሱ ፍቺ እየፈለገ ነው እና ምን እንዴት ማስተካከል እንዳለብኝ ብላለች። ፕሮግራሙን ትንሽ ላስቃኛችሁ ብዬ ነው እና በዚህ የሰጣችሁት አስተያየት አለ ትንሽ የተለያየ ቢሆንም ማለት አብዛኛዎቻችሁ ያው እሱ ብር ነው የሚፈልገው የሚል ነገር እንትን ብላችኋል። እኔ ግን ደግሞ ከእናንተ ለየት ያለ ሀሳብ አለኝ። አሁን እሱን በእሷ ቦታ አድርገን ብናየው እሷ ልጅ ወልዳ እሱ ወደ ስደት ሀገር ሂዶ ብር ሳይልክላት ቢቀር ወይም እስከምመጣ በአካውንት የሰበስባለው እና ከመጣ በኋላ አንድ ነገር እናደርጋለን ቢላት እሷ ይህን ነገር ልትቋቋም አትችልም። ምክንያቱም ልጅ እያሳደገች ስለሆነ ብር ያስፈልጋታል። እሱም አሁን በእናትነት ቦታ ተተክቷል፣ ልጅ እያሳደገ ነው። ስለዚህ ብር ያስፈልገዋል በእኔ አመለካከት። በነገራችን ላይ ያላችሁ ሰዎችም አላችሁ በኮሜንትም እንዲሁም በውስጥ። አሁንም የምስማማው ከእናንተ ጋር ነው። ምክንያቱም ይህ ሰው ልጅ እያሳደገ ስለሆነ ብር ያስፈልገዋል። ባይሆን የተወሰነው የሚያስፈልገውን ብር ከመስጠት ደግሞ የሚያስፈልገውን ነገሮች መግዛት ወይም ልጅ ተዋለ ትምህርት ቤት ደርሳ ከሆነ የትምህርት ቤት ክፍያ በቃ ማለት አስፈላጊ ነገሮችን ብር ከመስጠት አስፈላጊ ነገሮችን ማድረግ ላለው እንደኔ ማለት ነው እንጂ ብር ከፈለገ እሱ አይፈልጋትም ማለት አይደለም። ምክንያቱም ከዚህ በፊት ብር ፈልጎ አይደለም እሷን ያገባት፣ ምንም ሳይኖራት ነው ያገባት። ሁለተኛ ነገር ስደት ደግሞ እንድትመጣ የራሷ ፍላጎት እንጂ የእሱ ተጽዕኖ አይደለም። ስለዚህ አሁን የተወሰነ ነገር ማለት አለባት ለእሱ የተወሰነ ድጋፍ እኔ በዛ ብሆን ብላ እህታችን። እኔ ከዛ ብሆን ብር ያስፈልገኝ ነበር፣ ልጅ እያሳደግኩ ግድ ነው ያስፈልግሽ ነበር። እሱ ስደት ሆኖ አንቺ ልጅ እያሳደግሽ ቢሆን እሱ ደግሞ አሁን በአንቺ ቦታ ተተክቷል እና የተወሰነ ያስፈልገዋል ነው የምለው። እኔ በሰጣችሁት አስተያየት ይቅርታ በጣም አመሰግናለሁ ለሁላችሁም። ትንሽ የሁሉም አስተሳሰብ ቢለያይም ሁሉም አስተያየታችሁ ለእኛ ገንቢ ነው። በጣም አመሰግናለሁ። ዛሬ ወደ አዲሱ ፕሮግራም ስናልፍ እህታችን በጣም የምትወደው የሚወዳት ባላል ምንም አይነት በትዳራቸው ላይ በፍቅራቸው ዙሪያ ችግር የለም። ችግሩ በቤተሰብ ምክንያት ነው። የእነሱ ደግሞ ማለት ነው ለየት ያለ ነው። እስካሁን ካቀረብናቸው የትዳር ችግሮች የዚህ ደግሞ ለየት ያለ ነው እና እሱ ቤተሰቦቹን ይወዳል። ማንም ሰው ቤተሰቦችን ይወዳል። በነገራችን ላይ እኔ ቤተሰቦችን እወዳለሁ። ቤተሰቦች እያያችሁ ከሆነ በዚህ አጋጣሚ ይህን ቪዲዮ የምትመለከቱት ቤተሰቦች በሙሉ በጣም ወዳችኋለሁ እና ማንም ሰው ቤተሰቡን ይወዳል እና ከቤተሰቦቹ ጋር እንድስማማ ሁሌም ይነግረኛል አለች። ሁሌም ይነግረኛል። እናም እስካሁን ተስማምተን በመኖራችን ከቤተሰቦቹ ጋር ተስማምቼ በመኖሬ በጣም ደስ ይለዋል እና ሁሌም ደግሞ
ለኔ ክብር ፍቅር ሲሰጠኝ ወይም ስለኔ ሲነግረኝ በቃ አንቺ እኮ ለቤተሰቦች ያለሽን ፍቅር እኔ እንጃ መግለጽ አልችልም ምናምን፣ በዛ ምክንያት በጣም ወድሻለሁ፣ ፍቅሬ ይጨምራል ይለኛል ሁሌም። ግን እኔ አሁን ከቤተሰቦቹ አንዳንድ ችግሮች እየደረሱብኝ ነው። ለሱ ብዬ ችላቸው ነበር እስካሁን ድረስ፣ አሁን ግን አልቻልኳቸውም። ብነግራቸው በእርግጠኝ ብነግረው እሱ አይሰማኝም፣ ሊሰማኝም አይፈልግም። እኔ ደግሞ አሁን የእነሱ ነገር ትንሽ እየባሰ መጣ፣ ምን ማድረግ አለብኝ ብላለች። እስኪ እንግዲህ ተሞክሮ ያላችሁ ወንዶች በዚህ ዙሪያ ማለት ነው። አንዳንዴ እንደዚህ ይፈጠራል። ሚስት እና ቤተሰብ አልስማማ ይላል። ከተስማማ ደስ ይላል። መስማማት በጣም አሪፍ ነው። ደግሞ አለመስማማት ሲፈጠር ይሄ የባሉ ግዴታ ነው ብዬ አስባለሁ። ማለት እንዲስማሙ የማድረግ ችግሩን የመፍታት እንደገና ብትነግረው ደግሞ የማዳመጥ ግዴታ አለበት፣ እንደኔ ማለት ነው። እና ደግሞ እናንተ አስተያየታችሁን ብላችሁ ከዛ በኋላ ከተመልካች ደግሞ አስተያየቱን ተቀብዬ የምለው ነገር ይኖራል። ለዛሬ ይሄን ነው። የእህታችን የትዳር ችግር ምክንያት በቤተሰብ ዙሪያ ነው። በእነሱ ላይ ምንም አይነት ችግር የለም ማለች። ልጆች ወልደናል፣ በትዳሬ በጣም ደስተኛ ነኝ፣ እሱም ይወደኛል፣ እኔም ወደዋለሁ፣ እንዋደዳለን። ግን የቤተሰብ ጣልቃ ገብነት ነው አሁን ችግር የፈጠረው። እስካሁን ለሱ በግልጽ አልነገረችውም፣ ምክንያቱም ስለከበዳት ነገሩ። ግን ለመናገር ግን ታስባለች። ያ ነገሮች እየባሱ መጥተዋል እና ለመናገር ግዴታ ደረጃ እየደረስኩ ነው ለሱ ብላለች። ስለዚህ ይህን ችግር እንዴት መፍታት አለባት፣ እንዴት መንገር አለበት? በተለይ ወንድማችን ደግሞ ሰምቶ ይህን ምን ማድረግ አለበት? እሷን ከመቆጣት ለምን አትስማሚም? አንድ ሰው ሲጣላ እንደኔ አንድ ሰው ብቻ ጸባይ የለውም ብሎ በአንድ ሰው መፈረጅ አይቻልም። ችግር ይኖራል፣ በነዛም በእነሱም ጥፋት ይኖራል፣ በእሷም ጥፋት ይኖራል። ችግሩ መፍታት እላለሁ እንደኔ ማለት ነው። ችግሩን ይሄ የባል ግዴታ ነው። አንድ ደግሞ እኔ ማለት የምፈልገው ነገር አንድ ሰው ካገባ ወንድም ይሁን ሴት ካገባ ትዳሩ፣ ፍቅሩም፣ ሁሉም ነገራቸው የራሳቸው ቢሆን ቤተሰብ በመሀል ጣልቃ ባይገባ ደስ ይላል። እኔ እንደራሴ ይሄ ነገር ቢለመድ ቤተሰብ እስከሚያጋባ ድረስ ያው ወግ ባህል አለን የሀገራችን ጥሩ ባህሎች አሉን እና እነሱን እስከሚጋቡ ድረስ ቤተሰብ የእሷም የእሱን ቤተሰቦች ቢያደርጉ ከመጋባታቸው በፊት ያለውን ዝግጅት ወይም ያለውን ቅድመ ሁኔታው ቢያደርጉና ከተጋቡ በኋላ ግን ሁሉን ነገር ለነሱ ቢሰጡ ጣልቃ መሀል ላይ ባይገቡ። አሁን አንዳንድ ሰዎች አንቺ ለልጅ አትመችም ብለው እሱ ተመችቶኛል እያለ አንቺ አትመችም ብለው እሷ ጋር ጥምድ ያደርጓታል። እሱ ግን ተመችቶኛል እያለ ማለት ምቾቱ የሚያውቀው እሱ ነው። ለእሱ መተው አለብን። ሴቷን ደግሞ እንደዚህ ይሄ ለአንቺ አይሆንም ካጋቡ በኋላ እሷ ከወደደችው በኋላ እና ይሄ ነገር ባይሆን፣ ምክንያቱም ምቾቷን የምታውቅ እሷ ናት። ቢመቻት ነው የምትኖረው፣ ባይመቻት ደግሞ የራሷ ውሳኔ ነው። እና ቤተሰቦች ከጣልቃ ባንገባ እላለሁ። በተለይ እህት ወንድም፣ ወጣት በዛ ውድሜ አካባቢ ያለን ሰዎች ይህን ነገር ልንረዳ ይገባል። እና እስኪ የምትሉት ካላችሁ ተስፋ አድርጋለሁ በውስጥም የምትመክሩኝ በጣም አመሰግናለሁ፣ ከልብ ነው በጣም። አሁንም ድጋፋችሁ አይለየኝ። ሰላማችሁ ይብዛልኝ በያላችሁበት። የዛሬ ፕሮግራሜን ከዚሁ አበቃለሁ። አስተያየታችሁን እጠብቃለሁ። ሳምንት በሌላ ፕሮግራም እና በኮሜንታችሁ እንገናኛለን። እስከ ሳምንት መልካም ሳምንት። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።